Tish, sen projemi olsun ha. Ne diyorsa sen de bakarsın, ne kızın. He? Sen de bakarsın, tamam mı? Abad. Misil kodu. Ahın litol dönü. Arası. Arası grillo mu diye. Zavir. ዛሬ ደግሞ በጣም አምሮባል። ኦ አንቺ ግን አምሮብሻል ማለት ትንሽ ከብዳ። እንደኔ መዋሸት ብቻ ልኮ አይከብድም ነበር። ምን አማረሽ? በቃ ሜካፕ ተሰርቼ ሄሌን አርጌ በርግጥ ሜካፕ ዘም መስራት ይችላል። እሺ ሜካፕ ተሰርቼ ሄሌን አርጌ አጭር ቀሚስ እና ማርኪ ፏብዬ ወፍጮ ቤት መሄድ። በቃ ይሄ ነው መፈልገው። ይሱዬ ነገ ኮኛ ቤት ድግሳለ። ፋዘር አንድ እንኳን አስቀየም ሲት እንደገኝ ብሏል። እና አንቺ ምላ ተገኝ ነው? ምንድን ነው የሚያጨረጭርሽ? ምን አጨረጭርኝ? እግዚአብሔር ፈሩ እንጂ ካልተች ልጅ ምን ልትሉ ነው? ስንት ነው ልትሉ ነው? 500 ብር። ያው 200 ብር። ሌላ ወሪፋስ። እውነት የለም ፈረሰኛው ጊዮርጊስ። አይ እውነት የለም። ማለቂ። እሺ። ምን ነገርማ? ይሰፈራል ግሩጆ እንዴ? ይሄን ያልተደፋፈኝ አይደል? አዎ። ይሄን ያልተናለቀ ነው? አዎ። አስፈራርቶኝ ነው። ይሄን ያን? አዎ። እ? አዎ። እንዴ? እኔ አላልኩ? ታው፣ እኔ አላልኩ። ታው፣ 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 ታው። እንዴ? እኔ ተናግሬያለሁ። ታው። ስማ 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 አንተ ጭባ እኔ ነው ተረማን ነው ስማ 500 ብር ፍራሽ ምናምን ነገር አምጥተ ምናምን ነገር 500 ብር ክፍል ትላለህ እንዴ አ እኔ ነው ጭባ ያልከው ይውላችሁ እንት ፍራሹን ፍራሹን አመጣችሁት እናንተ ናችሁ አይደል 500 ብር አዎ ኮበሶች ኮበሶች በእናታችሁ ስራው ሌላ ሰው ከሚሰራው አልጋም አለ እሱንም አንድ ላይ አምጡት እና 1000 ብር ልክፈላችሁ ወለተ ይሱ የኔ እና አንተ ነገር የሚሆን ነገር አይመስልኝ ደን ላይ ሳይሻል አይቀር ካልሽ እሺ ቢያንስ ምክንያቴን እንኳን አጠይቀኝ አሳብሽ ምቀየሪስ ዛሬ አዲስ አበባ ውስጥ በረዶ ስለመጣሉ ቲክቶከሮች ምን ይላሉ ዴቭ ሳክስ ኢትዮጵያ ብዙዎች አይደለም ሊሉ ይችላሉ ነገር ግን እኔ ያለሁት ኖርዌይ ነው ሙቀቱ ሰለች መንሱር በልጅነት በረዶ ሳይ በጣም ደስ ይለኝ ነበር። እስኪ ምን ያህሎቻችሁ ናችሁ በረዶ ስታዩ ደስ የሚላችሁ? ልጅነታችሁን የሚያስታውሳችሁ? ነባ የኔ ውድ ትዝልሻል? ውጭ አገር ይዤሽ ሄዳለሁ በረዶ ያለበት ብዬሽ የነበረው በረዶ ሲመጣ ራቹ ኦሮሞ ግሪግሪ አኒ ራቹን ከሰል ጃለተማ ኦሮሞ መኪና ጥሩበትኒ የሙብተን ሲኒላላ ሆኖ ጨብን ነፍጡፍ ጀን ጀንጥላለና አብታ ማይኒ ግሪግሪ ቢዞሮ ኤባቲ ቅዝቃዜው ውስጥ ሊሰማችሁ ይችላል ነገር ግን እንደበረደ አይቀርም ፀሐይ ወጣ ቀን ይቀየራል ሙቅ ሆኖ በረዶ ይቀልጣል ማን ያዘዋል
ብሮ ብርድ ነው በረዶ ነው ብለ ከምትሄድበት አትቀር። ብዙዎች ትልቅ ደረጃ እየደረሱ ነው ብሮ። ቧልተኞቹ ነን። ዲጄሊ ለመናገር ፈልገን አይደለም፣ ነገር ግን ትላንትና በዘነበ ዝናብ ማለት ነው ኢትዮጵያ ውስጥ ስንቶቻችንን ዜብራ እንዳለ የምናውቀው? የሜዳ አህያ። የሜዳ አህያ ማለት እንዴ? ትላንትና በጣም ንጹህ ሆኖ እኔ አላቅም ነበር እንደዚህ እንዳለ። ሲያምር አትርገጡ በእናታችሁ። ሰላም ዶክተር፣ ደስ ይላል እያገገምክ ነው። በጣም እየተሻለ ነው። አዎ ክብሩ ይስፋ። አዎ ለማንኛውም የህክምና ውጤት ደርሷል። ጥሩ ዜና እንደሚሆን እርግጠኛ ነኝ። እንዴ ግድ ነው። እሺ ራጅህን ላንብበው። ምን ነው? ምንድን ነው ዶክተር? እንዴት ብዬ እንደምነግርህ አላውቅም፣ ግን ጨብጥ ይዞሃል። ምን? አዎ የጣፊያ ንቅለ ተከላ ማድረግ አለብህ። ምን ማለት ነው? እኔ እኮ መኪና ተገጭቼ እኮ ነው የገባሁት። አውቃለሁ። ይኸውልህ አንዳንዴ በህክምና ውስጥ እንደዚህ አይነት ነገሮች ይፈጠራል፣ ግን ይሄ ላይ ምን ነው? በጣም ይቅርታ። እሺ ወዲያ እኔ ስህተት ነው ገልብጮት። አረ ዶክተር ይቅርታ። እንኳን ደስ አለህ። ለምን? የሶስት ወር እርጉዝ ነህ። ምን? አዎ ግን ወንድሁን ሴት አላወቅንም፣ አረጋግጠን እንነግርሃለን። ታሾፋለህ እንዴ? ይኸውልህ ይህ ሆሞሎቲያሲስ የሚባል የሆርሞን መዛባት የሚያመጣው ችግር ነው። ስለዚህ ምንም ነገር እንዳያጨናንቅህ፣ አንተ ላይ ብቻ ሳይሆን በጣም ብዙ ሰው ላይ የሚፈጠር ችግር ነው። እኔም የሁለት ዓመት ልጅ አለኝ። ባይገርም ደግሞ ያ ውጤቱ እኮ ነው የሚያሳይ። ሽ ምን አለ መሰለህ፣ ይህንን ኮርስ ያኔ ተማሪ እያለን ስንማረው እኔ አልነበርኩም ቀጠቸው ነበር፣ እና ምንም ይሄ ነገር አልገባኝም። አረ አንቺ ግን ሴት ላይ ተፍ ተፍ ቢያረ ፈዛ አልባክ ባክ ባክ። እሺ ነው ጀንጀናቸው። ምን አስፈረ ትርክ ቁጥርና ሚሰጠ እንዴ? እኔ ደስተ እንዴ አሸናልኝ። አረ በእናትህ ስትናም ስለማይመች። አረ አይመች ግዴታ ለስትማ አይሆንም። ሰላም ነው ደና እንዴ? ስማ እሷ አይክሲ ነበረች፣ እሷ ደግሞ ገርፍኔ ናት። ጓደኛዋን ደግሞ ይጀነች ይባሉ አይግረምሽ ታስተማ ምን ሆንሽ? ምግብ ምን መናገራችን? ምን የምርሽ ነው? እኔ ምን እና ምግብ አልበላሽም? አይዞሽ ምንም በቃ መናገር ምንም መስማትም አንቺ አይዞሽ እሺ። እኔ የምልሽ ነይ ነይ እስቲ ነይ። እኔ የምልሽ ግን ምንም መናገር መስማት ምንም ማለት ነው። የምርሽን ነው? እና ምን ሰምተሽ ነው እንዲህ እንዲህ የምትይው? ኧረ እውነት መናገር መስማት ማለት እርግጠኛ ነሽ? ከዚህ